ሰላም ጤና ይስጥልን ውድ የእናት ቴክ ሾው ቤተሰቦች በያላችሁበት ሰላም ብያለሁ። ዛሬም እንደተለመደው በአዲስ ቪዲዮ ይዤላችሁ ከች ብያለሁኝ። ዛሬ ላሳያችሁ የፈለጉት ምንድነው how to create YouTube ቻናልን እንዴት እንከፍታለን፣ እንዴት ነው አከፋፈቱ የሚለውን ይዤላችሁ መጥቻለሁ። ያንን አንድ ባንድ አሳያችኋለሁ፣ ተከታተሉኝ። ይሄን ለማድረግ መጀመሪያ የግድ ምን ያስፈልገናል? ጂሜል አካውንት ወይም ደግሞ ጉግል አካውንት ያስፈልገናል። ጉግል አካውንት እና ጂሜል አካውንታችንን እንዴት መክፈት እንዳለብን ከዚህ ቪዲዮ ላይ ከቀኝ በኩል ከጫፍ ላይ ቀጥታ አይ ምልክቷል ስትመጣላችሁ ቪዲዮ እሱ ነው። ያንን ክሊክ በማድረግ እንዴት ክሬት ማድረግ እንደሚቻል እዛ ላይ ከዚህ በፊት የሰራሁት ቪዲዮ አለ፣ እሱ ላይ ተመልከቱ። አሁን ቀጥታ ምንድነው የጂሜል አካውንቱን እና ፓስዋርዱን ብቻ ይጂ ቀጥታ እንዴት ክሬት እንደማደርገው ነው ማሳያችሁ ማለት ነው። ምክንያቱም ከዚህ በፊት የሰራሁት ቪዲዮ እንዴት ክሬት እንደሚደረግ አሳይቻለሁ ማለት ነው። ስለዚህ ቀጥታ ምን እናደርጋለን? ወደ YouTube እንገባለን። YouTube ላይ ቀጥታ እንገባና YouTube ላይ ቀጥታ ስንገባ ቀጥታ ከዚህ ቦታ እንደገባን ከላይ ላይ የሰው አይከን ያለባትን እዚች ላይ ክሊክ ስናደርጋት ምን ትላለች? ሳይን ኢን ትላለች። ይሄንን የሚሆነው ምንም ነገር ከዚህ በፊት ያልተጠቀመና አካውንት ያላስገባን ከሆነ ነው እንደዚህ የሚሆን። ነገር ግን ሌላ አካውንት ካላችሁ ምን ታደርጋላችሁ? አድ አካውንት ትላላችሁ። አድ አካውንት ስትሉት ቀጥታ ልክ እንደኔ አሁን ሳይን ኢን ብዬ ስገባ እዚህ ጋር ቀጥታ ምን ይላል? አድ አካውንት ይለኛል። እዚህ ጋር ፕላስ ምልክቷን እናካታለሁ። ይሄንን ፕላስ ምልክቱን ክሊክ ሳደርገው ምን ይለኛል? ቼኪንግ ኢንፎ ይለናል። አሁን ሮቴት እያደረገ ነው። ከዛ እዚህ ጋር ምን ያደርግልናል? ኢሜል አካውንት እንድናስገባ ያዘዘናል። እዚህ ጋር ኢሜል @gmail.com ብዬ ቀጥታ ምን አደርጋለሁ? ኔክስት እለዋለሁ ማለት ነው። ኔክስት ስለው ምን ይለኛል? ፓስዋርዴን እንዳስገባለት ያዘዘኛል። ፓስዋርዳችሁን ቀጥታ አስገቡለት። እኔ አስገብቼ እንታ አሁን ፓስዋርዴን አስገብቻለሁ። እዚህ ጋር የውነት እዚህ ጋር ምን አደርጋለሁ? ኔክስት እለዋለሁ ማለት ነው። ከዛ ምን እለዋለሁ? እዚህ ጋር ከታች ያለውን ባክአፕ እንዲያደርግላችሁ ከፈለጋችሁ ቀጥታ ተርን ኦን ባክአፕ ማለት ትችላላችሁ። እኔ ግን ስለማልፈልግ ዶንት ሪተርን ኦን እለዋለሁ። ከዛ አይ አግሪ ትሉታላችሁ። አይ አግሪ ስትሉት ከዛ ሞር አክሴፕት እለዋለሁ። እዚህ ጋር አክሴፕት እለዋለሁ። ስለዚህ አሁን ቀጥታ ምን አደረግን ማለት ነው? እዚህ ጋር ክሬት አድርገናል። እንዴት ነው የምናውቀው? የውነት ኢ ምልክት ከላይ ይታያችኋል። ይችኛዋን ኢ ምልክቷን ቀጥታ ክሊክ አደርጋታለሁ። ይሄንን ክሊክ በማደርግበት ሰዓት ምን ታደርጋላችሁ? ወደ ታች ስትሄዱ ዮር ቻናል የሚለውን ቀጥታ ክሊክ ታደርጉታላችሁ። ዮር ቻናል የሚለውን ከዛ እዚህ ጋር ምን ያዛችኋል? ፒክቸር እንድታስገቡለት የራሳችሁ ፕሮፋይል ፒክቸር እንድታስገቡለት ያዛችኋል። እቺን እዚህ ጋር የፎቶ ምልክቷን ቀጥታ በመንካት ከዛ ቹዝ ፍሮም ጋላሪ ይላችኋል። ወደ ጋላሪ ትሄዱና የምትፈልጉትን ፎቶ ትመርጡለታላችሁ። እዚህ ጋር ከዚህ ጋር ለምሳሌ አንድ ፎቶ ልምረጥ። እዚህ ጋር ዝም ብዬ እንደዚህ አስገባሁ። ልክ ፕሮፋይል ፒክቸር አስገባሁ። ቀጥታ እዚህ ጋር ደግሞ ስሙን ኔም ደግሞ ኤዲት ማድረግ ትችላላችሁ። እዚህ ጋር ስም ስትጠቀሙ ቆንጆ የሆነ ብራንድ የሆነ ስም አስገቡ። ወደፊት የማይቀያየር
ማለቴ ያልተደጋገመ ስም ቢሆን የተመረጠ ነው። ስለዚህ እኔ እዚህ ጋር ማደርጋለሁ ኤደን ቲዩብ ብዬ ሴቭ አደረኩ ማለት ነው። ቀጥታ እዚህ ጋር እንደዚህ ካደረኩ በኋላ እዚህ ጋር ክሬት ቻናል አለዋለሁ። ክሬት ቻናል አልኩትኝ። ከዛ ቻናል ክሬትድ አለኝ ማለት ነው። ስለዚህ አሁን ቻናላችን ምን አድርገናል ማለት ነው? ክሬት አድርገናል። ከዚህ በመቀጠል ምንድነው የምናደርገው? ወደ ክሮም እንገባለን። ቀጥታ ወደ ክሮም ስንገባ ክሮም እንገባለን። ክሮም እንከፍትና ከዛ እዚህ ጋር አዲስ ታብ እንከፍታለን። ልክ ክሮም ስንከፍተው ልክ እንደዚህ ሆኖ ይመጣልናል። ይሄንን ምን እናደርጋለን? ይሄንን www.youtube.com ብላችሁ ሰርች ታደርጋላችሁ። ወይም ደግሞ ልክ እንደዚህ ዩቲዩብ አይካኑን ስትነኩት ልክ እንደዚህ ይመጣል። ከዛ እዚህ ጋር ከጎን 3 ነጥብ ቀጥታ ወደ ዲስክቶፕ ሳይት እንቀይረዋለን ማለት ነው። ዲስክቶፕ ሳይት ቀጥታ ቲክ እናደርግና እንቀይረዋለን ልክ ኮምፒውተር ላይ እንደምናየው ቪዲዮ። ከዛ እዚች ጋር ከጎን ላይ ምን ይላል? ሳይን ኢን የሚል ይመጣል። ካልመጣላችሁ የአካውንታችሁ ፕሮፋይል ካልመጣላችሁ እዚህ ጋር ሳይን ኢን ይላል። ሳይን ኢን በሉትና ከዛ ምን ይላል? ኮንቲኒው አስ ይልና የራሳችሁን ኢሜል ያመጣላችኋል። ከዛ ኮንቲኒው ትሉታላችሁ። እዚህ ጋር ፕሮፋይላችሁ የራሳችሁ ፕሮፋይል እዚህ ጋር ይመጣላችኋል። ይኸውነት እዚህ ጋር እኔ ሮቴት ላድርገው። ቆይ እስኪ ልክ እንደዚህ ሮቴት አድርጉት ስልካችሁን። እኔ ከዛ በደንብ እንዲታይ ብዬ ነው። እዚህ ጋር ፕሮፋይል ፒክቸራችሁን ትነኩታላችሁ። ፕሮፋይል ፒክቸራችሁን በምትነኩበት ሰዓት ቀጥታ ምን ይላል? እዚህ ጋር ከታች ላይ ሶስተኛ ላይ ዩቲዩብ ስቱዲዮ የሚለውን ክሊክ ማድረግ ነው። ዩቲዩብ ስቱዲዮ የሚለውን ቀጥታ ክሊክ ስናደርግ ዩቲዩብ ስቱዲዮ ይከፈትልናል ማለት ነው። እዚህ ጋር ከዛ እዚህ ጋር ምን ይለናል? ዌልካም ቱ ዩቲዩብ ስቱዲዮ ይለናል። ስለዚህ ኮንቲኒው እንላለን። ይሄንን ክሎዝ ልበለው። ከዛ እዚህ ጋር ምን ይላል? ቻናል ዳሽቦርድ እና ቻናል አናላይቲክስ 0 ሰብስክራይበር ነው የሚለን። ዋች አወርም 0 ነው፣ ቪውም 0 ይለናል። ስለዚህ ምክንያቱም አሁን ነው ገና የከፈት ነው። ከዛ እዚህ ጋር እንደዚህ ከሆነ በኋላ እዚህ ጋር ከጎን ሴቲንግ ምልክቷለች። ይችን ሴቲንግ ምልክቷን ቀጥታ ከታች ላይ ይችን ክሊክ እናደርጋታለን። ክሊክ በመናደርግበት ሰዓት ልክ እንደዚህ ይመጣል። ምን ላይ እናደርገዋለን? ቻናል የሚለው ጋር ማለት ነው። ቻናል የሚለውን ክሊክ እናደርጋለን። ቻናል የሚለውን ክሊክ በመናደርግበት ሰዓት ቤዚክ ኢንፎ፣ አድቫንስ ሴቲንግ ኤንድ ፊውቸር ኤሊጂቢሊቲ የሚል ይመጣልናል። እናንተ ምን ታደርጋላችሁ? ፊውቸር ኤሊጂቢሊቲ የሚለው ጋር ክሊክ ታደርጋላችሁ። ፊውቸር ኤሊጂቢሊቲ ክሊክ ስታደርጉት ቀጥታ ፊውቸርስ ዛት ሪኳየርድ ፎን ቬሪፊኬሽን የሚለው ጋር ምን ይለናል? እዚች ጋር ከጎን በተኗን ክሊክ ስናደርጋት ምን እንደሚለን እዚህ ጋር ላሳያችሁ። These features are available if your channel is free of active community guidelines strikes and you verify your phone number with us ይልና videos longer than 15 minutes custom thumbnail live streaming applying content idea claims ይላችኋል። ይሄንን ምን ታደርጋላችሁ? የግድ ቪዲዮአችሁ ከ15 ደቂቃ የበለጠ እና የዩቲዩብ ተምኔል ለመጨመር ላይቭ ለመግባት ይሄንን ምን ማድረግ አለብን? ፎናችንን ቬሪፋይ ማድረግ አለብን ማለት ነው። ስለዚህ ቬሪፋይ ፎን ናምበር የሚለውን ክሊክ ታደርጉታላችሁ። ቬሪፋይ ፎን ናምበር ስትሉት ልክ እንደዚህ ይመጣላችኋል። እዚህ ጋር ምን ይለናል? how should we deliver the verification code to you ይልና የሚልክላችሁ በምንድን በቴክስት ወይም ደግሞ
በድምጽ በቮይስ እንዲላክላችሁ ነው የምትፈልጉ ይላችኋል። እናንተ ሴሌክት አደርጋላችሁ። ከዛ ሴሌክት ዮር ካንትሪ ይላችኋል። እናንተ ትመርጡለታላችሁ። ስለዚህ እኔ እዚህ ጋር ኢትዮጵያ ብዬ እመርጣለሁ። ይኸውነት ኢትዮጵያ አልኩኝ። ከዛ እዚህ ጋር ስልክ ቁጥራችሁን አስገቡ ነው የሚላችሁ። ስለዚህ አሁን ምን አደረኩ ማለት ነው? ስልክ ቁጥሬን አስገብቻለሁ። ጌት ኤ ኮድ እለዋለሁ። ጌት ኤ ኮድ ስለው ጌት ዮር 6 ዲጂት ቬሪፊኬሽን ኮድ ይልና 6 ቁጥሮችን በምን ይልክልኛል? በስልኬ ይልክልኛል። ይሄንን ቀጥታ ምን አደርጋለሁ? ስልኬ እዚህ ጋር ስላልሆነ ይኸውነት ከጎን ልኮልኛል። እሺ አሁን እዚህ ጋር ምን ይለኛል ማለት ነው? ፎን ናምበር ቬሪፋይድ ብሎኛል ማለት ነው። ኮንግራቹሌሽን ዮር ፎን ናምበር ኢዝ ናው ቬሪፋይድ ብሎኛል። ስለዚህ አሁን እዚህ ጋር ጨርሻለሁ። ከዚህ ምን አደርጋለሁ? ባክ ብዬ መለሳለሁኝ። እዚሁ ጋር ይሄንን ክሎዝ ለዋለሁ። ከዚህ ወጣለሁ። አሁን ደግሞ እዚህ ጋር የዶላር አይከኗን ቀጥታ ክሊክ አደርጋለሁ። ክሊክ በማደርግበት ሰዓት እዚህ ጋር ምን ይለኛል? ሞኔታይዜሽን ኖት አቬይላብል ኢን ዮር ሎኬሽን ዘ ዩቲዩብ ፓርትነር ፕሮግራም ኢዝ ኖት አቬይላብል ኢን ዮር ከረንት ሎኬሽን ኢትዮጵያን ኢፍ ዚስ ኢዝ ሚስቴክ ፕሊዝ አፕዴት ሎኬሽን። አሁን እዚህ ጋር በኢትዮጵያ ውስጥ ቀጥታ ዩቲዩብ ምንድን ማለት መክፈት አይቻልም ነው የሚለኝ። አሁን ባለሁበት ከረንት ካንትሪ ምንድነው ይሄ ማለት ዩቲዩብ መስራት አይቻልም ማለት አይደለም። ዝም ብላችሁ እናንተ ምን ታደርጋላችሁ? ካንትሪ ትቀይሩለታላችሁ። እዚህ ጋር አፕዴት ሎኬሽን ትሉታላችሁ። ከዛ እዚህ ጋር ሴሌክት ካንትሪ ትሉና ደስ ያላችሁን አገር ምረጡለት። ከዛ እዚህ ጋር እኔ ዩኤስኤ ብዬ መረጥኩኝ። ከዛ እዚች ጋር ምን ይላል? ሴቭ የሚላል ሴቭ በሉት። ሴቭ ስለው ቀጥታ ምን ይለኛል? እዚህ ጋር 0 ሰብስክራይበር 0 ፐብሊክ ዌች ሃወር 2 ስቴፕ ቬሪፊኬሽን ኤንድ አክቲቭ ኮሚኒቲ ጋይድላይንስ ይለኛል። ይሄንን እናንተ ዩቲዩብ ቻናል ከከፈታችሁ በኋላ በ12 ወር ውስጥ በአንድ አመት ማለት ነው 1000 ሰብስክራይበር 4000 ዎች ሃወር የግድ ካገኛችሁ ነው አፕሩቭ የምትደረጉ። ስለዚህ ይሄንን ለማድረግ ደግሞ የራሳችሁን ቆንጆ የሆነ ብራንድ ፈጥራችሁ የራሳችሁን ቪዲዮዎች እየሰራችሁ በተሎ ከሳምንት 3 ቀን ወይ 4 ቀን እየሰራችሁ አፕሎድ ማድረግ አለባችሁ። ነገር ግን የሰው ቪዲዮ ዳውንሎድ አድርጋችሁ አፕሎድ የምታደርጉ ከሆነ ቻናላችሁ ሊዘጋ ይችላል። ስለዚህ ከዚህ በመቀጠል ምን ታደርጋላችሁ? ኖቲፋይ ሚ when I am eligible። ስለዚህ ይሄ ሲሞላ ቀጥታ ዩቲዩብ በኢሜይላችሁ ሜሴጅ እንዲልክላችሁ ይሄንን ኖቲፋይ ታደርጉታላችሁ ማለት ነው። ክሊክ አድርገዋለሁ። ስለዚህ አሁን ሙሉ ለሙሉ ዩቲዩብ ክሬት አድርገን ጨርሰናል ማለት ነው። ስለዚህ በቀጣይ በሌላ ቪዲዮ እስከምንገናኝ ባይ ባይ ቻው።